እዚህ ጋር እንደዚህ ቆሜ ስታዩ ምንም ነገር ያጋጠመኝ አይመስልም ምንም አልተገኘባት ግን ኦፕሬሽን ተደርጋለች ሐኪሞችም ግራ ገባች ሆዴን አመመኝ ከባድም ይባል ሁለት የግል ሆስፒታሎች ሄድኩኝ ወደ ጳውሎስ ሪፈርታላ ከአስር በላይ የሚሆኑ ዶክተሮች አዩ ምንም አይነት በሽታ የለብኝም ይሄን ነገር ማወቅ የምንችለው ቀደንሽ ነው የመዳን እድል 20% ብቻ የመሞት እድል 80% 5 ሰዓት የፈጀ ሰርጀሪ ተሰራ የቀደዱኝ አቀዳደድ ራሱ በቃ ማይሆን አቀዳደድ ስልኬ ለራሱ አለ ከተሰፉ በኋላ ኢንፌክሽን ፈጠነና ተቀደድኩ ከእንደገና ያለማደንዘዣ ማለት ነው እንደዚህ አይን እያየረ ሆዴ እንደዚህ ክፍት ነው እዚህ የመጣሁት እንደዛ ሆዴ እንደተከፈ ፈታኑ ታሽጓል ብቻ በፋሻ ልክ የእግዚአብሔር ሴት ስትመጣ ጨነቀ ላበላቦ ግንጥ አልኳት ጨለማ ስራ በጌታ በኢየሱስ ስም አፈርሳለሁ ህይወቷ ላይ ልትጫወትባት የፈለክ አሁን በጌታ በኢየሱስ ክርስቶስ ስም እሳታዛለሁ የእግዚአብሔር ሴት ጸለየችልኝ እንኳን ራሴ ልነሳ ይቀርና አልሞትኩም ግን ደርቄ ነበር እንደዚህ ሆኜ ተነሺ መሰክረልሽ ቁስልሽም የተከፈተ ይገጥማል አለች ማንም አላነሳኝም በራሴ ተነሳው ተፈውሰሻል የእግዚአብሔር ሴት ነብይት ሳራ አብዱራሂም እግዚአብሔር በሷ እጅ አልፎ ለዚች ምድር መፍትሄ አድርጎ የቀባት ለብዙዎች የመጽናናት ምክንያት ላደረጋት እግዚአብሔር ክብር ይሁን እግዚአብሔር ይመስገን ያውቁስልኝ ህይወት ጠላቶችሽ አፈሩ ስታይ እንኳን ለሰው በጣም አሁን ላይ እንዲሁም እንደዚህ እንትን ብዬ ነው አይኔ እንደዚህ ወደ ውስጥ በጣም በቃ ሌላ ሰው መስዬ ነበረ እዚህ የመጣው ጊዜ በቃ በጣም ተጎሳቆየ ጴንጤ ከሆንሽ በኋላ አየሽ አይደለ ድንግል ማርያም ቀጣችሽ እሷን ጥለሽ በመጣሽ በጣም ግን እኔ ጌታ ስለድኝ ተቆጣ ሰይጣን ነው እንደዚህ ያደረገኝ አልቆጭም የወደድሽው ጌታ አድኖሻል አድኖኛል ከአሁን በኋላ አልጋ ላይ አትተኝ በኢየሱስ ስም ተፈውሰሻል አሜን መተሽ ትመሰክራለሽ እመሰክራለሁ ወንደሳን ይባላል የመጣሁት እዚሁ ከአዲስ አበባ አስኮ ጫራታ ከሚባል አካባቢ ነው እና እግዚአብሔር ለኔ ትልቅና ድንቅ ተአምራት ለኔ በህይወት ያደርጎልኛል እዚህ ጋር እንደዚህ ቆሜ ስታዩኝ በቃ ምንም ነገር ያጋጠመኝ አይመስልም ግን የዛሬ የካቲት 23 በጣም በቃ ሆዴን አመመኝ ሆደመ ማንኛውም ሰው ግን በጣም በቃ ከባድም ይባል ከዛም በኋላ በማግስቱ በ24 ሁለት የግል ሆስፒታሎች ሄድኩኝ ደም ሰጠው ሁሉንም በቃ መስጠት ያለብኝን በሙሉ ሰጠው ከዛም በኋላ አርተራ ሳውንድ ተሰጠው ግን ምንም በሽታ የለብኝም ከዛም በኋላ በ24 ወደ ጳውሎስ ሪፈር ተላኩኝ እዛም መረመሩ የተለያዩ በቃ ከአስር በላይ የሚሆኑ ዶክተሮች አዩኝ ግን በቃ ምንም አይነት በሽታ የለብኝም ይሄን ነገር ማወቅ የምንችለው ቀደንሽ ነው ሆድሽ ይቀደድና ከዛም በኋላ በሰርጀሪ ነው በቃ ደህና ነሽ አልሆንሽም ከዛ ሲያስፈርሙኝ የመዳን እድል 20% ብቻ የመሞት እድል 80% ከዛም በኋላ እሺ በቃ ለመዳን ስትሉ በቃ ትፈርማላችሁ እኔ ፈረምኩ እናቴን ፈረመች ከዛ 5 ሰዓት የፈጀ ሰርጀሪ ተሰራ በቃ የቀደዱኝ አቀዳደድ ራሱ በቃ ከውስጤ ምንም ነገር አልወጣም ሰው ሰርጀሪ ከተሰራ በኋላ የሆነ ነገር በብልቃት ይሰጣል ለኔ ግን ምንም ነገር አልተሰጠኝም በቃ በሚያስፈ ዶክተሮቹ ራሱ ለኔ ምንም ነገር መናገር አቃታቸው በቃ ማይሆን አቀዳደድ ስልኬ ለራሱ አለ ከዛም በኋላ በቃ እኔ ራሴን አላቅም ለ ምንም ነገር በቃ በድን ታቃለ በድን ነበርኩ በሚሰጠኝ መድኃኒት እጄ ምናምን አበጠ ዶክተሮቹ በቃ በጣም ግራ ገባቸው እዛው እያለሁ እንትን ፈጠረ ኢንፌክሽን ፈጠረ እንዴት ነው ስጋ ሳይያያዝ ሲከፈት የተቀደድኩት ቦታ እንዴት ነው ይከፈታል አይደል ምንም ነገር ሳላን ቀደር እዛው ከተሰፉ በኋላ ኢንፌክሽን ፈጠረና ተቀደድኩ ከእንደገና ያለማደንዘዣ ማለት ነው እዛው በተኛውበት ቀደዱኝ ነው እንደዚህ አይን እያየረው ወዴ እንደዚህ ክፍት ነው በቃ ውስጤ እሞታለሁ በቃ ከእንደዚህ አይነት ስቃይ ሞትን የሚያስመኝ ህመም ነበር ያመመኝ ሰው እንዴት ሆዱን ታሞ እንደዛ ይሆናል እስክል በቃ እናቴ ራሱ ተጨነቁ አክስቴ እዚህ ያለች ሁሉም ተጨነቁ በጣም በቃ ምንም ነገር እንደዚህ በሽታው እንኳን መጥቶ ሲጠይቀኝ እንደዚህ ነው በሽታዬ በየመን ነገር አሁንም ድረስ አልችልም ምን በሽታ እንደሆነ አላቅም ከዛም በኋላ እንደዛ ተከፍቶ በ24 ሰርጀሪ ተሰርቼ በ29 ከጳውሎስ ሆስፒታል ወጣሁ ደና ሳልሆን ተወጫለሽ ስባል የሆነ ከተኛውበት የሆነ ደና አይደለሁም ግን የነቃሁት ከነበረኝ ሰመመን ውስጥ ከዛም በኋላ አቤት መጣሁ በ29 በ5 የእግዚአብሔር ሴት ነበረች
ከዛም በኋላ መጣው እዛ ጋር ቤተሰቦቼ ይመጣው በቃ ነው መጣው እዛ ጋር ተቀመጥኩኝ ከዛም በኋላ ልክ የእግዚአብሔር ሴት ስትመጣ ጨነቀኝ በቃ ላበላቦክ ደክ በቃ እንውጣ አልኳት አባኔ ለወርቅ ነው በቃ እንሂድ አልኳት ከዛም በኋላ ወተን እዛ ጋር ቆመን ከዛ በቃ የሆነ መኪናውን እዛ ጋር ያለውን መኪና አስነስተን እንሂድ ለመንኳትኝ በቃ ወደ ቤት ብሄድ ፈለኩኝ መግባት አልፈለኩም ወደዚህ ውስጥ በቃ ሂጂ ጥፊ ጥፊ አሰኘኝ ውስጤ ከዛም በኋላ የሆነ የሚያስጠላ መርዝ የሚመስል አለ ነጭ ነገር ወጥ አስመለሰኝ እዛ ውጭ እያለሁ ከዛም በኋላ ተሸክመው ምናምን አስገቡኝ እዚህ መጣሁት እንደዛ ሆዴ እንደተከፈተ ነው ክፍት ነው አልተዘጋም ታሽጓል ብቻ በእንትን በፋሻ ከዛም በኋላ እዚህ አስመጡኝ ተሸክመውኝ በቃ ባልገባ በቃ እንደዚህ ማው አላቀም ራሴን ጭራሽ ከዛ እዚህ አስመጡኝ ተኛው ከዛም በኋላ እግዚአብሔር ሲጸልያችልኝ ከዛም በኋላ እንኳን ራሴ ልነሳ ይቀርና በቃ ሞይ በቃ አልሞትኩም ግን ደረቀ ነበር እንደዚህ ሆኜ ከዛ ታነሺ ትመሰክሪያለሽ ቁስልሽም የተከፈተ ይገጥማል አለችኝ ከዛም በኋላ እንደዛ ተለኛለሽ በራሴ ማንም አላነሳኝም በራሴ ተነሳው ለጌታ ሁላችሁም ተነስተታችሁ ቆማችሁ በልልታ በጭብጨባ እግዚአብሔርን አመስግኑ ኢየሱስ ክርስቶስ በዚህ አለ አመስግኑ እግዚአብሔርን አመስግኑ አመስግኑ በልልታ በጭብጨባ ኢየሱስ ክርስቶስን አመስግኑ ኢየሱስ ክርስቶስ ይባረክ የማያቋርጥ ልልታ የሚገርም ነው ኢየሱስ ክርስቶስ ተአምራት ያደርጋል አሜን ዛሬም ለአንድ ሰው ከዚ የሚበልጥ ተአምራት ይሆናል አሜን ለሞት የተዘጋጀችው ዛሬ ኢየሱስ ክርስቶስ ፈውሷት ኢየሱስ ክርስቶስ ይባረክ አሜን የሚገርም ምስክርነት ነው እናም ምግብ ምንም የምበላ አይቀመጥልኝም ስበላ ይወጣል ሚወጣኝ ደግሞ አረንጓዴ ነገር ነው ምግብ ራስ አይደለም ይወጣ አረንጓዴ በቃ የሚያስጠላ ነገር ነው ከዛም በኋላ ከዚ ሄድኩኝ ከዛም በኋላ ቲቪ ያየው ሌላ ጊዜ ቆይ ያለው ግን በእምነት ሆናችሁ ስትጸልዩ በእምነት ሆናችሁ የሆነ ነገር ስታደርጉ ይሆንላችኋል ከዛም በኋላ የሆነች በቃ በጣም ቀጭን ሴት የጸለይከለ በጁስ ነው እናስጀምራት ምናምን ይያልክ ከዛም በኋላ እቤት ፍራሽ ላይ ተቀምጦ ምናምን ይያየን ነው ከዛም በኋላ ዝም ብዬ አንስቼ እዛው እንደዚህ አረው ጣጣውት አንድ ሴኮንድ አልቆየም ይሆን በማስተጣቢያ ሙሉ አስመለሰኝ ከዛም በኋላ ይኸው እስከዛሬ ምግብ እበላለሁ ወጥቶ ማያቀም ውስጤ ዋው ሆነ ኢየሱስ ይባረክ እና በአካባቢ በቃ አየሽ አይደለ በቅርብ ነው በ24 ጌታን ተቀበልኩ በወሩ ነው ሰርጀሪ የተሰራሁት በቃ በጣም ውጊያ በዛብኝ በአካባቢ ላይ ምናምን በቃ እንደዚህ ምናምን ለሚጠይቁኝ የሚመጡ ሰዎች ግማሾቹ ይላሉ አየሽ አይደል ተቀጣሽ ድንግል ማርያም ቀጣችሽ ጥጥላሻት ሄድሽ በቃ ጸበል ለምን አትገቢም በቃ ስታይ እንኳን ለሰው በጣም አሁን ላይ እንደዚህ እንትን ብዬ ነው አይኔ እንደዚህ ወደ ውስጥ በጣም በቃ ሌላ ሰው መስዬ ነበረ እዚህ የመጣው ጊዜ በቃ በጣም ተጎሳቆየ በቃ ጸበል ሂጂ አየሽ አይደል ተቀጣሽ ከዚህ በላይ ምን ምስክርነት ያለሽ አሉኝ ከዛም በኋላ ታው የጌታ ዝቶን ውጊያ ይበዛል ሚያቆኛቆኛል እውነት ሶሻል ሚዲያ ላይ የምታቆኝ ብዙ ሰዎች አላችሁ ነኝ እዚህ ውስጥም ልትኖሩ ትችላላችሁ ግን አዳኝ ኢየሱስ ብቻ ነው አሜን ስከራከር በጣም ብዙ ነገር ብቻ በቃ ሁላችሁም የምታቆኝ እዚህም ቸርች የምታጓደኞቼ አብዛኞቹ ሶሻል ሚዲያ ላይ የምታቆኝ ሰዎች ከኢየሱስ ውጪ አዳኝ የለም ከኢየሱስ ውጪ ፈዋሽ የለም አሜን አኔ አይታችሁ ተመጣላችሁ ሆ ሚገርም ምስክርነት ነው ለጌታ አልልታም የሚሰጥ ጭብጨባም የሚሰጥ ሰው ኢየሱስ ክርስቶስ ብቻ አዳኝ ነው አለች እርሱ ብቻ አዳኝ ነው አሜን ጌታ ይባረክ አሜን ቅድስት ድንግል ማርያም እንዳንቺ ጌታዋን ታከብራለች እውነት ያንቺ ጌታ ኢየሱስ ክርስቶስ አንቺን ፈወሰ እሷም ደግሞ ጌታዬ አምላኬ መድኃኒቴ አለች ቅድስት ድንግል ማርያም አንቺን እንደዚህ አላረገችሽም እሷ እንደዚህ የማድረግ ኦቶሪቲ ወይም ስልጣን አልተሰጣትም እሷ አምላክን የወለደች ኢየሱስ ክርስቶስን የወለደች ትውልድ ሁሉ ብጽዕት እንዲላት መጽሐፍ የነገራት ከዚህ የማያልፍ ነገር ነው
እግዚአብሔር አምላክ ስሙ ይባረክ አንቺን የፈወሰው ቅድስት ድንግል ማርያም የወለደችው አሜን ሰው ሆኖ የተወለደ ፍጹም አምላክ የሆነ ኢየሱስ ክርስቶስ ነው አሜን እንኳን ደስ አለሽ አሜን ኢየሱስ የተባረከ ይሁን አሜን የተሳሳተ ስለሆነ ነው እግዚአብሔር አምላክ ፊት አንቺም ደግሞ ቆመሽ ያዳነሽን ለይተሻል አንቺም እግዚአብሔር ይባርክሽ ተባረኪ በጣም ደስ የሚል ምስክርነት ነው ለጌታ አለልታና ጭብጨባ አንቺ እና እዚህ ያላችሁ በቲቪ ያላችሁ በቃ በሁሉም ቦታ ያላችሁ የሚያድነው ኢየሱስ ብቻ ነው መፈወስ የሚችል ስልጣን ያለው እሱ ብቻ ነው ከዛ ውጪ ማንንም ሰው እንትን ሊፈውሳችሁ አይችልም ምንም አይነት በሽታ ውስጥ ልትሆኑ ትችላላችሁ ግን አዳኝ እሱ ብቻ ነው እሱ ሳላቅ በነበርኩበት ጊዜያት በቃ አላ አሁን ለሳሰበ በጣም ነው የሚቆጨኝ እሱ ነው ያዳነኝ አሁን እኔ በዶክተሮች አባባል ቢሆን ኖሮ እኔ ተራስቼ እዚህ ጋር አልገኝም ነበር ተሞቻለሽ ተባልኩኝ ሰው ነኝ እዚህ ጋር እግዚአብሔር ያቆመኝ እና እግዚአብሔርን አመስግኑልኝ እስቲ እንደገና አመስግኑላት ቆማችሁ እልልታ ጭብጨባ ያሰማችሁ ከዚህ በላይ እግዚአብሔርን አመስግኑ እልልታና ጭብጨባ ለጌታ ስጡ እርሱ በርግጥ የሚያድን አምላክ ነው ጌታ ስሙ የተባረከ ይሁን የሚገርም ነው እህታችን በጣም የሚገርመው ነገር ከሁሉ በላይ ማን እንደፈወሳትና እንዳዳናት መረዳቷ ብቻ በጌታ በኢየሱስ ክርስቶስ የጨመረ ሌላ ክብር በህይወቷ ይዞ ይመጣል አሜን እስቲ ያዳነን ያዳነን አሜን የታደገን አሜን የፈወሰን አሜን ኢየሱስ ነው የምትሉ ለኢየሱስ ክርስቶስ አጨብጭቡ አሜን የሚገርም ነው እግዚአብሔር አምላክ ይባረክ ጌታ ኢየሱስ ይባርክሽ እጆቻችሁን ዘርጉና በኢየሱስ ክርስቶስ ስም በሉ አሜን ፈውስሽ ጸና አሜን በኢየሱስ ስም በሉ አሜን ኢየሱስን አሜን ያገለገለሽን አሜን ያዳነሽን አሜን ደግመሽ ታገለግዩአለሽ አሜን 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 ኢየሱስ ይባረክ እግዚአብሔር ይባርክሽ ተባረኪ ያጨበጨባችሁ ሸኛ ተገኘባት ግን ኦፕሬሽን ተደርጋለች ግን ሲከፍቶ ሲወጥ ምንም ነገር የለም ምንም ነገር የለም ለአክሞችም ጋር አገባች እህ ለአክሞችም ጋር አገባች ከከፈቷት በኋላ ምንም የለም ትርፋን ጀብለው ነበር ከዛ ከከፈቷት በኋላ ሁሉን ቀደም ማጠናለይት መግሊዙ አይ ብለው ተቀደደ በኋላ እንትን አይሉ አሁን መሄዳችንም ስንስ በግሮ ነበር የምጣቸው ስንመጣ ድክምኩ እዚህ ጌታ በተቀበልኩ በወሩ ነው ፍራሱን ያረኩኝ ምንም ነገር ሳልሆን የጨለማን ስራ በጌታ በኢየሱስ ስም አፈርሳለሁ አንተ ክፉ በጌታ በኢየሱስ ክርስቶስ ህይወቷ ላይ ልትጫወትባት ይፈልክ አሁን በጌታ በኢየሱስ ክርስቶስ ስም እሳት አዛለሁ እሳት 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 ለቀቅና ሂድ ስማ ማና ህይወት አቤት ያሽ አዴን ያሽ ተነሽ Amen.
ህይወት ካሁን በኋላ ጣላትሽ አይችልሽም እሺ አንቺ ባዶ አርጎሽ ባበሽተኛ አርጎ ሊያስቀምጥሽ ነበር አልተሳካለትም አሜን ጣላቶችሽ አፈሩ አሜን እስቲ ለጌታ እልል በይ ህይወት ጴንጤነት እንደዚህ ያረጋል ብለው ቀለዱብሽ ጴንጤ ሆንሽ በኋላ አየሽ አይደለ ድንግል ማርያም ቀጣችሽ እሷን ጥለሽ በመጣሽ በተለይ ግን እኔ ዲና ስለገኝ ተቆጣ ሰይጣን ነው እንደዚህ ያረገኝ አልኳቸው የወደድሽው ጌታ አድኖሻል አሜን አድኖኛል ጠላቶችሽ ላለው ነገር አሳልፎ አይሰጥሽም አይሰጠኝም አሁን ሰፈር ስትገቢ ኮራ ብረሽ ትገቢያለሽ አሜን ካሁን በኋላ አልጋ ላይ አትተኝም አሜን በኢየሱስም ተፈውሰሻል አሜን በኢየሱስም ተፈውሰሻል በኢየሱስም ተፈውሰሻል ሳምንት መተሽ ተመሰክራለሽ ተመሰክራለሁ በሰላም ሂጂ ደስ ይያለሽ ንግብ ስጧት እሺ ምትበላው ስጧት ጌታ ከፍ ያለ ለታክብር ሃሌሉያ የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ